የማህበራዊ መገናኛ ዘዴዎች ቅኝት። የኢትዮጵያ መንግስት ተቃዋሚ ፓርቲ የኦሮሞ ፌዴራሊስት ኮንግረስ በመጻሩ ኦፌኮ ሊቀመንበርና የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መድረክ ባጭሩ መድረክ ምክትል ሰብሳቢ ዶክተር መረራ ጉዲና የመታሰራቸው ዜና በማህበራዊ የመገናኛ ዘዴዎች ዋነኛ መነጋገሪያ ሆኗል። የኩባው አብዮተኛ የቀድሞ መሪ ፊደል ካስትሮ ዜና ረፍት ኢትዮጵያን ጨምሮ ባለም ዙሪያ አነጋግሯል። አብራችሁን ቆዩ። የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ዶክተር መረራ ጉዲና ካርበኞች ግንቦት ሰባት ሊቀመንበር ፕሮፌሰር ብራኑ ነጋና የሪዮ ኦሎምፒክ ባለድሉ አትሌት ሌሊሳ ፈይሳ ጋር ስለ ኢትዮጵያ ወቅታዊ ሁኔታ ለማስማማት ብራስልስ አውሮፓ ህብረት ፓርላማ ተገኝቶ ነበር። ዶክተር መረራ ጉዲና ከፕሮፌሰር ብራኑ ነጋና ከአትሌት ሌሊሳ ፈይሳ ማል ተቀምጦ የሚታዩበት ምስል ብዙዎች በማህበራዊ የመገናኛ ዘዴዎች አቅርበው ታይቷል። ይህ ምስል ከታየበት ጊዜ አንስቶም ለመንግስት ቅርበት አላቸው የሚባሉ ሰዎች ዶክተር መረራ ጉዲና እንዲታሰሩ በተለያየ መንገድ ሲወተውቱ ተደምጧል። ዶክተር መረራ ጉዲና ኢትዮጵያ ሲመለሱ መታሰራቸውን በተመለከተ የአውሮፓ ፓርላማ አባል ፖርቹጋላዊቷ አና ጎሜሽ በትዊተር ገጻቸው የሚከተለውን አስፍሯል። ለመሆኑ ኢትዮጵያ ውስጥ ያለው ችግሩ ምንድን ነው? ፕሮፌሰር ብራኑ ነጋ ከፕሮፌሰር መረራ ጉዲና ጋር ለአውሮፓ ህብረት መልስ ሰጡ። አውሮፓ ህብረት ስለመጡ መታሰር ሲሉ መደነቃቸውን በሚገልጥ ምልክት ንግግራቸውን አስሯል። የአስቸኳይ ጊዜ አዋጁ ኮማንድ ፖስት ሴክሬታሪያት ባወጣው መግለጫ መሰረት ዶክተር መረራ የታሰሩት የአስቸኳይ ጊዜ አዋጁን መመሪያ በመተላለፍ በሽብር ከተሰየሙ ድርጅቶች ጋር በመገናኘታቸው ነው ሲል በመግለጫው ጠቅሷል። አያንቱ ኒውስ የተሰኘው ድረገጽ ከፕሮፌሰር መረራ ጉዲና ጋር አራት ዘመዶቻቸው በኮማንድ ፖስቱ ተይዘው እንደታሰሩ ቤተሰቦቻቸው ተናግሯል ሲል ረቡዕ ህዳር 21 ቀን 2009 ዓ.ም በእንግሊዘኛ ቋንቋ ባሰፈረው ጽሑፉ አስነብቧል። ስለ ዶክተር መረራ ጉዲና መታሰር አብዱል ባሲት አብዱ ሰመድ ሰበር ዜና ሲል የሚከተለውን በፌስቡክ ገጹ ጽፏል። የኦፌኮ መድረክ ሊቀመንበር ዶክተር መረራ ጉዲና ሰሞኑን በውጭ አገር ቆይታቸው ወቅት የጸረ ሽብር ህጉንና የአስቸኳይ ጊዜ አዋጁን ጥሰው በመገኘት ከጥቂት ደቂቃ በፊት በቦሌ አየር ማረፊያ ኮማንድ ፖስቱ በህግ ቁጥጥር ስር አውሏቸዋል ብሏል። የኦሮሞ ፌዴራሊስት ኮንግሬስ ምክትል ሊቀመንበር አቶ ገብሩ ገብረ ማርያም ከዶቼ ቬለ ጋር ባደረጉት ቃለ ምልልስ ዶክተር መረራ የታሰሩት ትናንት ጠዋት ወደ ኢትዮጵያ ገብተው ማታ ከቤታቸው በኮማንድ ፖስቱ መሆኑን ገልጧል። አብዱል ባሲት አብዱ ሰመድ በፌስቡክ ካቀረበው ጽሑፍ ጋር ዶክተር መረራ ጉዲና ከፕሮፌሰር ብራኑ ነጋና አትሌት ሌሊሳ ፈይሳ ማል ተቀምጠው የሚታዩበትን የፎቶ ምስል አያይዞ አቅርቧል። የፖለቲካ ተንታኝና የህግ ባለሙያው አሰፋ ጫቦ በፌስቡክ ባቀረቡት የእንግሊዘኛ ጽሑፍ አወይ ጓዴ መረራ፣ ዩናይትድ ስቴትስ ውስጥ መረራን ለሶስት አሊያም ለአራት ጊዜያት አነጋግሬዋለሁ። ያ መቼም በእጃ ዙር ተባባሪ ያስብለኝ እንደ ወንጃ ወይንም ደግሞ ከኑግ የተገኘ ሰሊጥ። በደርግ ጊዜ መረራ ከርቸሌ ነበር። በእስር ቤት ራሱን የያዘበት ሁኔታ ለብቻው ልዩ ታሪክ ነው። እጅግ ደህንነት ይሰማህ ጓዴ። ከምናስበው በፈጠነ መልኩ እዚያ ካስቀመጡ ሰዎች ጋር ቦታ ትቀያየራለ ሲሉ አስነብቧል። ኢትዮ ኦብዘርቫቶሪ የተሰኘ የትዊተር ተጠቃሚ ደግሞ ፕሮፌሰር መረራ ጉዲና ከብራስልስ ሲመለሱ እስር ቤት ተላኩ። የህዋቱ ፓርላማ አስገባሪው አስመላሽ ወልደ ስላሴ የፋና አነጋጋሪው ስብሰባ ላይ የዛቱት ሆነላቸው ሲል ጽፏል። በዶቼ ቬለ የአማርኛ ቋንቋ ዝግጅት የፌስቡክ ገጽ ላይ ካሰፈር ነው የዶክተር መረራን መታሰር የሚገልጽ ጽሑፍ ስር ከተሰጡ አስተያየቶች መካከል አጠር ያሉትን አንድ ሁለቱን እንመልከት። ሰለሞን ሰለሞን የተባሉ አስተያየት ሰጪ ለአሸባሪ ምረት የለም ሲሉ፣ ጸጋይ ሀፍቱ ደግሞ በእንግሊዝኛ ናይስ የሚል ጽፏል። ሰለሞን አበበም ደስ ሲል ብሏል። የህግ ባለሙያውና በማህበራዊ መገናኛ ዘዴዎች በንቃት ተሳታፊው እሸቱ ሆማ ቀኖ የዶክተር መረራ መታሰርን በተመለከተ እሱን ጨምሮ በማህበራዊ የመገናኛ ዘዴዎች ንቁ ተሳትፎ የሚያደርጉ ሰዎች የሰጧቸው አስተያየቶች ድባብን እንዲህ ይገልጣል። በአብዛኛው ሶሻል ሚዲያ ያየኋቸው አስተያየቶች ከፍተኛ ቁጣን ያዘሉ ናቸው። ብዙ ሰዎች ዶክተር መረራን ኢህአዴግ መንግስት ያስራቸዋል ብሎ የገመተ አልነበረም ይመስለኛል። ብዙዎቹ በጣም ቁጣ ያዘሉና በጣም ነገሮችን መንግስት ከሚጠበቀው በላይ ወደ ላይ እያጋነናቸው እንደሄደ የሚያሳዩ አስተያየቶችን ነው ብዙ ሰዎች ሲሰጡ ያየሁት። በዚህ መልኩ ስታየው አብዛኛው የሶሻል ሚዲያ ተጠቃሚ የሆነው ኢትዮጵያዊ በእሳቸው መታሰር በጣም እንደተቆጣና እንዳዘነ ነው ሲገልጽ ያየሁት ከትናንትና ዛሬ ማለት ነው።
እኔ በሁለት መልኩ ነበር ሳይ የነበረው። አሁን ያወጡት አዋጅን መሰረት አድርገው አንዳንድ እዚሁ ሶሻል ሚዲያ ላይ ያሉ የመንግስት ደጋፊ የሆኑ ሰዎች ሰውየው መታሰር አለባቸው እያሉ ቀደም ብለው ሲያወሩ ስለያየሁ እንደዚህ ያጠነክሩታል ብዬ ባላሰብም ትንሽ ጥርጣሬ ነበረኝ። ግን እኔ በሌላ መልኩ ነው ሁኔታውን ያየሁት። እንደውም እኔ ለሰውየው ያለኝን ክብር ነው ሞሪያ ይጨመርልኝ። እንደውም አስተያየት ስሰጥ አይተህ ከሆነ ያልኩት ምንድን ነው የሰውየው መታሰር ለእኔ አዲስ ነገር አይደለም። ምክንያቱም ኢህአዴግ የለመደው ነው ማሰር፣ ሁሌ እንዳሰረ ነው ሰው። ግን ሰውየው ይሄ ነገር እንደሚሆን እያወቁ ራሱ ደፍረው ወደ ኢትዮጵያ መሄዳቸው ሰውየው ምን ያህል የህዝባቸውን ችግር ራሱ እዛው ህዝቡ ስር ሆነው ለመጋፈጥ መፈለጋቸውን፣ ድፍረታቸውን፣ ወገንተኝነታቸውን ማሳየታቸውን ነው እኔ በትንሽ አስተያየት ለመግለጽ የሞከርኩት። እና ሁሌም የሚገርመኝ ነገር የእሳቸው ሁሌም ከህዝብ ጎን መሆናቸውን የሚያሳዩ ሰው መሆናቸውን አሁንም በመጨረሻው ሰዓት ቢሆን ማረጋገጣቸውን ነው በአስተያየት መልክ የሰጠሁት። ስለ ዶክተር መረራ ጉዲና መታሰር በማህበራዊ መገናኛ አውታሮች የቀረቡ አስተያየቶች በርካታ ናቸው። በቀጣዩ የትዊተር መልእክት አሳርገን ወደ ሌላ ጉዳይ እንሻገራለን። ጠያቂ፣ ዶክተር መረራ በህግ ጥላ ስር ውሏል ተብሏል፣ ምን ይላሉ? ኮሚኒኬሽን ሚኒስትር፣ መረጃ የለኝም። ጠያቂ፣ የጠቅላይ ሚኒስትሩ የኢኮኖሚ አማካሪ ጡረታ ስለመውጣታቸውስ? ኮሚኒኬሽን ሚኒስትር፣ መረጃ የለኝም። ጽሑፉ በሳቅ ምልክት ይጠናቀቃል። ኢሳያስ ግርማይ በትዊተር ገጹ ካሰፈረው ጽሑፉ የተወሰደ ነው። የኩባው አብዮታዊ መሪ ፊደል ካስትሮ ህልፈተ ዜና መሰማት በማህበራዊ የመገናኛ አውታሮች ብዙዎችን ያነጋገረ ሌላኛው ርዕሰ ጉዳይ ነበር። በእርግጥ ኩባውያንና ዓለም የፊደል ካስትሮን ሞት ሲጠባበቅ 10 ዓመት አልፎታል። ከዚህ ቀደም ስለ ፊደል ካስትሮ ሞት በተደጋጋሚ ጭምጭምታ መሰማቱም የተለመደም ነበር። አብዮተኛው መሪ በ90 ዓመታቸው ያረፉት በኩባ መዲና ሃቫና ነው። ካስትሮ በጉብዝና ወራቸው የኩባን አብዮት ከመምራት አንስቶ በኢትዮጵያና ሶማሊያ ጦርነት ወቅት ለኢትዮጵያ በማገዝ ወታደሮቻቸውን ጭምር የላኩ መሪ ነበሩ። ፊደል ካስትሮ በብዙዎች ዘንድ ኢፍትሐዊነትን የታገሉ ጀግና ተደርገው ይወደሳሉ። በምዕራባውያን ግን ስማቸው ጎልቶ የሚነሳው በአምባገነንነት ነው። ለእርሶስ በሚል የፌስቡክ ተከታታዮቻችን አስተያየቶቻቸውን እንዲሰጡ ጋብዘን ነበር። እስኪ ከአስተያየቶቹ የተወሰኑትን አብረን እንመልከት። ሙሐመድ አበረ የተባሉ አስተያየት ሰጪ ጀግና መሪ ነበር። በተለይ አሜሪካን በጣም ስለሚጠላት እወደው ነበር። ጀግና የሚባለው የዚህ አይነቱ መሪ እንጂ ደንግጦ ለሞተ የማይረባ መሪ ጀግና ብሎ በየቀኑ በኢቢሲ እንደሚለፈልፉለት አይነት ሰው አይደለም የሚል ጽሑፍ አስፍሯል። ካሳይ ባራክ የተባለ አስተያየት ሰጪ ከሙሐመድ አበረ አስተያየት ስር ቀጣዩ መልእክት አስነብቧል። ምዕራባውያን ሁሌም ሲጠሩት አቤት ሲልኩት ወዴት የሚል አሻንጉሊት መንግስት ይወዳሉ። ፊደል ካስትሮም የምዕራባውያን ተላላኪ የሆነው የባቲስታ መንግስትን አሽቀንጥሮ ጥሎ ወደ ፕሬዝዳንትነት የወጣ ሰው ስለሆነ አይወዱትም። ስለማይወዱትም ነው አምባገነን የሚሉት። ልዩነቱ እዚህ ጋር ነው ያለው። ለኢትዮጵያና ለኢትዮጵያውያን ደግሞ ባለውለታችን ነው፣ ነፍስን ይማረው ፊደል ካስትሮ ሲል ጽፏል። እሸቱ ሆማ ቀኖ በማህበራዊ መገናኛ ዘዴዎች ስለ ፊደል ካስትሮ የተባሉትን ቃኝቷል። በፊደል ካስትሮ ሞት የተነሳ ሶሻል ሚዲያው በተለይ ይሄ ኢንተርናሽናል ኒውስም ስለሆነ የሚገርሙ አስተያየቶችን የሰጡ ሰዎችን አይቻለሁ። እንደገና ደግሞ ስለ ካስትሮ ራሱ ብዙ የማናቀው ነገር ድሮ ያልነበረ ማለት እኔ የማላቀው ፐርሰናል የማላቀው እና ብዙ ሰው የማያውቀውም የነበረ አንዳንድ ስቶሪዎች ወጥተዋል። በጣም የገረመኝ ነገር ህዝቡ ለሰውየው ለሟቹ ያለው ክብር እኔ ከማስበው በላይ ነው የሆነብኝ። እንደዛ አይነት ፍቅር ያለው ሰው እንደነበረ ብዙ ባያዝዶኝ ያለው ማለት ነው። ምክንያቱም ካስትሮ ዲክታተር ነው ምናምን ምናምን የሚባል ነገር ብቻ ስለሆነ ስንሰማ የነበረው የራሱ የህዝቡ ሰው ያለውን ፍቅር በማየቴ አስደንቆኛል። በሶሻል ሚዲያውም በጣም ሲራገብ የነበረው ነገር ይሄ ነው። ካስትሮ ለኢትዮጵያ ያደረገውን አስተዋጽኦ ለመንቀፍ የሞከሩ ሰዎች አሉ። ግን አብዛኛውን ያየሁት ሰው ግን ካስትሮን እንደ ባለውለታችን ለኢትዮጵያ ትልቅ ውለታ የዋለ ሰው አድርገው እንደሚያስቡትና ላደረገውም ነገር ትልቅ ምስጋና ያቀረቡ አስተያየቶች ነው በአብዛኛው ያየሁት። ስለ ፊደል ካስትሮ በ90 ዓመት በሞት መለየት በትዊተርም በሌሎችም ማህበራዊ መገናኛ ዘዴዎች ብዙዎች ብዙ ብለዋል። ስለ ኢትዮጵያ ጉብኝታቸው በኢትዮጵያና በሶማሊያ ጦርነት ወቅት ለኢትዮጵያ ስላደረጉት እገዛ የሚያወሱ አስተያየቶች ጎላ ብለው ታይቷል።
አድማጮች የዶክተር መረራ ጉዲና መታሰርን እንዲሁም የኩባው ፊደል ካስትሮ ሞትን በተመለከተ በማህበራዊ መገናኛ ዘዴዎች የተሰጡ አስተያየቶችን ያስቃኘንበት ዝግጅታችን በዚሁ ይጠናቀቃል። ማንተጋፍቶ ስለሽነኝ መልካም ጊዜ ጤና ይስጥልኝ።